ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ጓደኞቼ እናንተ ጋር ሰላም እንደሆነ ተስፋ አድርጋለሁ። በዛሬው ፕሮግራማችን ለእናንተ የሚጠቅሙ ሶፍትዌሮች ወይም ደግሞ የተለያዩ ጠቃሚ የሞባይል አፕሊኬሽን እና የኮምፒውተር ሶፍትዌሮች ለእናንተ ከናጠቃቀሙ የሚቀርብበት ፕሮግራማችን ነው። በዛሬው ደግሞ እጅግ በጣም የምትወዱት ምርጥ ሶፍትዌር ይዤላችሁ መጥቻለሁ ማለት ነው። ከዛ በፊት ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ቻናልን ሰብስክራይብ በማድረግ እንደዚሁም ደግሞ የደወል ምልክቱን በመጫን እና ኦል የሚለውን በመምረጥ ለዚህ ቻናል ቤተሰብ እንድትሆኑ ጋብዛለሁ። ለቻናላችን ቤተሰብ ከሆናችሁ ሁልጊዜም አፕሎድ የሚደረጉ የተለያዩ ጠቃሚ የሆኑ የኮምፒውተር ሶፍትዌሮች፣ የሞባይል አፕሊኬሽን፣ የዌብ ዴቨሎፕመንት ፕሮግራሞች እንደዚሁም ደግሞ የኮምፒውተር አድቫንስድ ቱቶሪያሎች ስላሉ እነሱ ቀድሞ ለእናንተ በኖቲፊኬሽን አማካኝነት ይደርሳችኋል ማለት ነው። ለዚህ ቻናል ቤተሰብ በመሆን ታተርፋላችሁ እንጂ አትጎዱም ማለት ነው። ስለዚህ ቤተሰብ እንድትሆኑ እጋብዛለሁ። ስለዚህ ርዕሱን እንዳያችሁት ዛሬ የማሳያችሁ ምንድን ነው፣ ኮምፒውተራችን ላይ አንድሮይድ አፕ መጫን አንችልም። ነገር ግን ዛሬ የፈለግነውን አንድሮይድ አፕ ወይም ደግሞ ፕሌይ ስቶር ላይ ያሉ የተለያዩ አፕሊኬሽኖችን ኮምፒውተራችን ላይ ወይም ደግሞ ዴስክቶፕ ኮምፒውተር ሊሆን ይችላል፣ ላፕቶፕ ሊሆን ይችላል፣ ማንኛውም ኮምፒውተር ላይ እንዴት መጫን እንደምንችል እና መጠቀም እንደምንችል አሳያችኋለሁ ማለት ነው። ስለዚህ በቀጥታ ወደ ቪዲዮ እንለፍ። እሺ ውድ የቻናሌ ቤተሰቦች ተመልሰን ተገናኝተናል። መግቢያ ላይ እንደነገርኳችሁ ስልካችን ላይ ያሉ ማንኛውንም አፕሊኬሽኖች ወይም ደግሞ አንድሮይድ አፕሊኬሽኖች፣ ፕሌይ ስቶር ላይ የሚገኙ ማንኛውንም አፕሊኬሽኖች ኮምፒውተራችን ላይ በቀላሉ በመጫን እና ፈጣን በሆነ መንገድ በቀላሉ መጠቀም እንችላለን ማለት ነው። ለምሳሌ ቲክቶክ በጣም ተወዳጅ የሆነ ካምፓኒ ነው። በዚህ ካምፓኒ የተለቀቀ በጣም ምርጥ ሶፍትዌር ነው። እሱ ግን አንድሮይድ ብቻ ነው ያለው፣ ወይም ደግሞ በስልካችን ብቻ ነው የምንጠቀመው። ለኮምፒውተራችን የተሰራ ሶፍትዌር የለም እስካሁን። ስለዚህ እሱን ኮምፒውተራችን ላይ መጠቀም እንችላለን ማለት ነው። እሱ ብቻ ሳይሆን ማንኛውንም አይነት አንድሮይድ ወይም ደግሞ ፕሌይ ስቶር ላይ ያሉ ማንኛውንም አፕሊኬሽኖች ኮምፒውተራችን ላይ በቀላሉ መጠቀም እንችላለን። ስለዚህ ይህንን ለማድረግ የሚጠቅመን አንድ ሶፍትዌር አለ። እሱን ዳውንሎድ እናደርጋለን ማለት ነው። ማንኛውንም ብራውዘር ከከፈታችሁ በኋላ ኖክስ ፕሌየር ብላችሁ ትጽፋላችሁ። ኖክስ ፕሌየር ብላችሁ ሰርች ስታደርጉ ይመጣላችኋል። ስለዚህ እዚህ ላይ እንደምታዩት ሎጎ ይሄንን ነው የሚመስለው ማለት ነው። ስለዚህ የመጀመሪያውን እንመርጣለን፣ ኖክስ ፕሌየር። ከዛ እዚች ላይ እንመጣና ዳውንሎድ የምትለዋን እንመርጣለን ማለት ነው። ከዛ እንደምታዩት እዚህ ላይ አንተ አውርደዋል እያለኝ ነው ያለው። እናንተ ዳውንሎድ የሚል ይመጣላችኋል፣ በቀላሉ ታወርዱታላችሁ ማለት ነው። ስለዚህ እኔ ኦልሬዲ አውርጀዋለሁ ማለት ነው። ለእናንተ ዲስክሪፕሽን ላይ ያስቀምጥላችኋለሁ ሊንኩን፣ ወይም ደግሞ ቴሌግራም ቻናል ላይ ያስቀምጥላችኋለሁ። ከዛ ዳውንሎድ ማድረግ ትችላላችሁ ማለት ነው። ስለዚህ እኔ ስለዋረድኩት ሶፍትዌሩን እንጫንና እንዴት እንደምንጠቀመው አሳያችኋለሁ ማለት ነው። እሺ እዚህ ላይ እንደምታዩት ኖክስ ፕሌየር የሚል ወርዷል። ደብል ክሊክ አድርገዋለሁ ወይም ደግሞ ራይት ክሊክ አድርጋችሁ ራን አስ አድሚኒስትሬተር ስትሉት ይጭንላችኋል ማለት ነው። ስትጭኑት እጅግ በጣም ፈጣን ነው። ኮምፒውተራችሁን ቢዚ አያደርግም። ሌሎች አማራጮች አሉ፣ እነ ብሉስታክ መጠቀም ይቻላል። ግን እነ ብሉስታክ ኮምፒውተራችን የማጨናነቅ ባህሪ ያላቸው፣ ኖክስ ፕሌየር ግን ከሌሎቹ ቀለል ያለ ነው። እንደምታዩት እጅግ በጣም ፈጣን ነው፣ በፍጥነት ነው የሚጭንልን። ስለዚህ ጭኖ ጨርሷል። አሁን ስታርት እንለዋለን ማለት ነው። በዚህ መንገድ ይከፍትልናል። በጣም ፈጣን ነው ሲከፍት ራሱ። አሁን በታብሌት ሞድ
ነው እየከፈተልን ያለው። በነገራችን ላይ ይህንን ሶፍትዌር እንደ ስልክም እንደ ታብሌት መጠቀም እንችላለን። እሱን ደግሞ እንዴት ታብሌት ሞድ እና ሞባይል ፎን ሞድ ማድረግ እንደምንችል እንደምንቀይር አሳያችኋለሁ ማለት ነው። ስለዚህ አሁን ከፍቶ ይጨርስና ቲክቶክን ጭነን እናያለን ማለት ነው። ቲክቶክ እንደተለመደው እጅግ በጣም ተወዳጅነትን እየተረፈ የመጣ ማህበራዊ ድረገጽ ነው። ነገር ግን በኮምፒውተራችን የምንጠቀምበት እስካሁን ምንም አይነት ሶፍትዌር የለም። ነገር ግን አሁን ይህንን ዘዴ በመጠቀም በኮምፒውተራችን መጠቀም እንችላለን ማለት ነው። ስለዚህ ሲከፍት ይህንን ይመስላል። አፕሊኬሽን ካላችሁ ቀጥታ ወደ ኮምፒውተራችሁ ገልብጣችሁ መጫን ትችላላችሁ፣ ወይም ደግሞ ስልካችሁ ላይ እንደምታደርጉት እዚህ ላይ ኢሜይል አስገብታችሁ ሎጊን በማድረግ በቀላሉ የምንፈልገውን ማንኛውንም አፕሊኬሽን ሰርች አድርገን አውርደን መጠቀም እንችላለን ማለት ነው። ስለዚህ ሎጊን ይለውና ኢሜይልን አስገባለሁ ማለት ነው። ኢሜይል ከሌላችሁ ከስልካችሁ ላይ ያለውን አፕሊኬሽን ወደ ኮምፒውተራችሁ በማስገባት መጫን ትችላላችሁ። ስለዚህ ኢሜይልን አስገባለታለሁ ማለት ነው። ከዛ ኔክስት ትሉታላችሁ። ኔክስት ካልን በኋላ ፓስወርዳችን ነው የሚጠይቀን ማለት ነው። ስለዚህ ፓስወርዳችሁ ታስገባላችሁ። ከዛ አግሪ ትላላችሁ እዚህ ላይ። ታች ተብሩ እነዚች ላይ አክሴፕት ትላላችሁ። ስልካችሁ ላይ የወረደ አፕሊኬሽን ካለ እሱን ቀጥታ ወደ ኮምፒውተራችሁ በማስተላለፍ ቀጥታ መጫን ትችላላችሁ። ይሄኛው ኢሜይል ምናምን የሚለው ነገር አያስፈልግም፣ ዳውንሎድ ለማድረግ ስለሆነ ማለት ነው። ስለዚህ አሁን ኢሜይልን አስገብቼ ሳይን ኢን አድርጌ ያለሁኝ። ስለዚህ የምንፈልገውን አፕሊኬሽን በቀላሉ ማውረድ እንችላለን ማለት ነው። ከፈለጋችሁ እዚህ ላይ አፕ ሴንተር የሚለው ላይ እዚህ ላይ ላይ ወጣችሁ ይሄን ስትነኩ በጣም ብዙ አማራጭ አፕሊኬሽኖች ይመጡላችኋል። ወይም ደግሞ እዚህ ላይ ሰርች ማድረግ እንችላለን ማለት ነው። አፕ ሴንተር ብትለው ግን የተመረጡ ምርጥ ምርጥ የአንድሮይድ አፕሊኬሽኖች ስላሉ እዛ ላይ ማውረድ ትችላላችሁ ማለት ነው። እዚህ ላይ የምታያቸው ይሄው በጣም ምርጥ ምርጥ ናቸው። ተጨማሪ ከፈለጋችሁ ደግሞ እዚች ላይ ሰርች ማድረግ ይቻላል ማለት ነው። እዚች ላይ ክሊክ በማድረግ ሰርች ማድረግ ትችላላችሁ። ስለዚህ ለምሳሌ መግቢያ ላይ እንደነገርኳችሁ ቲክቶክን እናውረድና ኢንስቶል የሚለው ላይ ክሊክ ታደርጋላችሁ። አክሴፕት በቃ ከዚህ በኋላ እንደ ስልካችን ማለት ነው። የፈለጋችሁትን ነገር እዚህ ላይ ሰርች እያደረጋችሁ ማውረድ ትችላላችሁ። ስለዚህ ቲክቶክ እየወረደ ነው። እስከዛ አንድ ነገር ላሳያችሁ። አሁን እየተጠቀምንበት ያለ ነው የታብሌት ሞድ ነው። በታብሌት ሞድ ልክ እንደ ታብሌት ሆኖ ነው እየሰራልን ያለው። እንደ ስልክ እንዲሆን ከፈለጋችሁ ደግሞ እዚች ላይ የሴቲንግ ምልክቷ ላይ ትገቡና ፐርፎርማንስ ሴቲንግ የምትለው ላይ ክሊክ ታደርጋላችሁ። ወይችት እዚች ላይ ትመጡና ታብሌት ወይም ደግሞ ሞባይል ፎን የሚላለ ከስተማይዝ ማድረግ እንችላላችሁ ታች። ስለዚህ በታብሌት ከፈለጋችሁ ታብሌት፣ አሁን ታብሌት ሞድ ላይ ነው ያለው። ሞባይል ከሆነ ደግሞ ሞባይል ፎን የሚለውን ትምርጡና ከዛ ሴቭ ስትሉት ሪስታርት ይላል። ሪስታርት ስናደርገው ምን ሆኖ ይመጣል ማለት ነው? በሞባይል ፎን ሆኖ ይመጣል ማለት ነው። ሪስታርት እናደርግና ነው ይሄው እንደምታዩት አሁን ልክ እንደ ስልካችን ሆኖ የመጣው ማለት ነው። ስለዚህ ሞባይል ሞድ ወይም ደግሞ በታብሌት ሞድ በፈለግነው መጠቀም እንችላለን ማለት ነው።
በቃ ከፈተ። አሁን ሞባይል ሞድ ሆኗል ማለት ነው። ስለዚህ እንደ ስልካችን መጠቀም እንችላለን። ሰፋ እንዲል ከፈለጋችሁ ደግሞ በታብሌት ሞድ አድርጋችሁ መጠቀም ትችላላችሁ ማለት ነው። እጅግ በጣም ተወዱታላችሁ እየተስፋ አደርጋለሁ። እኔ በጣም ነው የምጠቀምበት። ማንኛውንም የሞባይል ላይ ያሉ አንድሮይድ አፖችን እዚህ ላይ በመጫን ፒሲ ላይ እንደ ኮምፒውተርም እንደ ስልክም የፈለኩትን ነገር እጠቀማለሁ ማለት ነው። ስለዚህ እዚህ ላይ እንደምታዩት አሁን ዳውንሎድ እየሆነ ነው። ቲክቶክ ይጨርስና ከፍተን እናያለን። ከዛ በኋላ እንጨርሳለን ማለት ነው። እሺ አሁን ጭኖ ጨርሷል። ስለዚህ ኦፕን እያለን ነው። እዚህ ላይ ኦፕን ማድረግ እንችላለን፣ ወይም ወደኋላ ተመልሰን አፕሊኬሽኑን እንደ አዲስ መክፈት እንችላለን። ስለዚህ ከእናንተ የሚጠበቀው ምንድን ነው? የፈለጋችሁትን አፕሊኬሽን ሰርች ማድረግ ብቻ ነው። ፕሌይ ስቶር ላይ የፈለጋችሁትን አፕሊኬሽን ሰርች ታደርጋላችሁ፣ ትጭናላችሁ። ኮምፒውተራችሁ እንደ ሞባይል ሆኖ ያገለግላችኋል ማለት ነው። ወይም ደግሞ ኮምፒውተራችሁ ላይ ማንኛውንም ስልካችሁ ላይ የሚጠቀሙትን አፕ መጠቀም ትችላላችሁ በቀላሉ ማለት ነው። ብዙ አፕሊኬሽኖች በአንድሮይድ ወይም ደግሞ በስልካችን አላቸው። ነገር ግን ለኮምፒውተር ያልተሰራላቸው ብዙ አፕሊኬሽኖች ስላሉ እነሱን በዚህ መንገድ መጠቀም እንችላለን ማለት ነው። እሺ ይህንን ይመስላል። ስለዚህ ማንኛውን ነገር በዚህ መንገድ መጠቀም ትችላላችሁ። እዚህ በጎን ደግሞ ድምፅ መጨመሪያ መቀነሻ አለ። ይህንን መጠቀም ትችላላችሁ። ሙሉ በሙሉ ማስፋት ከፈለጋችሁም በዚህ መንገድ ማስፋት ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። እንደምትወዱት እርግጠኛ ነኝ። ስለዚህ አስተያየታችሁን ኮመንት ላይ ያስቀምጡልኝ። ላይክ እና ሼር ማድረጋችሁን አትርሱ። ለጓደኞቻችሁ ሼር በማድረግ አጋሩ። በቀጣይ አሪፍ መረጃ ወይም ደግሞ ትምህርት ይዤላችሁ እመጣለሁ። ስለ አዳምጣችሁኝ አመሰግናለሁ። ቴንክ ዩ ባይ።